እንግዲህ ወቅቱና ሰዓቱ አሁን የጥምቀትን በዓል የምናከብርበት ነው እኔም በዚህ ሰዓትና በዚህ ጊዜ በአርቲስት ቲቪ እንግዳ ሆኜ ስለተጋበዝኩ አርቲስት ቲቪን በጣም አመሰግናለሁ እኔ በኢትዮጵያ ኦርቶዶክስ ተዋሂዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የደብረ ሰላም ቅዱስ ስጢፋኖስ ቤተክርስቲያን የስብከተ ወንጌል ኃላፊ ነኝ እንግዳ ሆኜ ዛሬ እንግዲህ አርቲስት ቲቪ ላይ ስለ ጥምቀት በአል እንድንነጋገር ጠርታችሁኝ እኔም በመካከላችሁ ሆኜ ይህንን ቃል እንድናገር እንዳስተምር የእግዚአብሔር መልካም ፍቃድ ይሁን ጥምቀት ማለት ምንድነው ሲባል ጥልቅ የሆነ የቤተክርስቲያናችንን ትምህርት የሚታይበት ነው በተለይ መጽሐፍ ቅዱስ እንደሚነግረን አጠምቀ ወይም አጠመቀ ከሚለው የተገኘ ሀሳብ ሲሆን በዚህ ሀሳብ ላይ ምንድን ነው የሚነገረው በልሳነ ግዕዝ የተነሳ ሀሳብ ነው ወደ ሌላው ትርጉም ግን ስንመጣ ጥምቀት ማለት መነከር መዘፈቅ ነው ከጥፍር እስከ ራስ ድረስ በውሃ መነከር መዘፈቅ ነው ስለዚህ ጥምቀት ትልቁ ጉዳይ ከቤተክርስቲያናችን ትምህርት ከአምስቱ አማደ ሚስጥራት መካከል አንዱ ሲሆን ይሄ ሚስጥር ማለት ደግሞ ለወዳጅ ለዘመድ የሚነገር ከአምስቱ አማደ ሚስጥራት መካከል አንዱ ሚስጥረ ጥምቀት ይባላል የጥምቀት መሰረቱ ሶስት ነገር ነው ይሄ ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ድረት አድርጎ በ ዘመኑ በእደ ዮሐንስ ወይም በዮሐንስ እጅ ተጠመቀ ጥምቀት ምንድን ነው የሚለውን ሀሳብ ሦስት መሠረታዊ ሐሳቦች ያመጣሉ አንደኛው በግሪክ ቋንቋ ኤፒፋኒዎስ ይባላል ይሄ የመገለጥ በእኛ ቤተ ክርስቲያን መገለጥ ነው መገለጥ የሚለውን ታላቁ ሊቅ ዮሐንስ አፎርቅ እግዚአብሔር በሦስት ጉዳዮች ስለ መገለጥይነግረናል አንደኛው ይሄ ዘ ክሪሽን ኦፍ ክራውን ወይም እግዚአብሔር በስተ ምስራቅ በኩል ለመላይክ ተገለጠ ሁለተኛ እግዚአብሔር በመጽሐፍ ተገለጠ በመጽሐፍ ተገለጠ ሲባል ማለት ነው እግዚአብሔር ይነግረሙ ለህዝቡ በመጽሐፍ መጽሐፍ ስለ እግዚአብሔር ማንነት ይናገራሉ። ሶስተኛ እግዚአብሔር የተገለጠው በአጭር ቁመት በጠባብ ድረት በስጋ ማርያም ተገልጦ ነው። ስለዚህ ጥምቀት አንዱ የመገለጥ ሚስጥር ስለሆነ ሶስት መሰረቶችን ይዛል። የመጀመሪያው በምግባር አሳየን በሉቃስ ወንጌል ምዕራፍ 3 ቁጥር 21 ላይ በምግባር አሳይቶናል ወደ ዮሐንስ ሄዶ ያ ማለት ወደ ዮርዲያኖስ ሄዶ ዮርዲያኖስ ማለት አንድ ባህር ነው ዮርዲያኖስ ለምን ክርስቶስ ሄደ የሚለውን ወደ በኋላ የምናየው ይሆናል። በዛ ሄዶ በመግባር ተጠምቆ አሳየን። ነገ እናንተ ይህንን ትቀጥላላችሁ ትኖርበታላችሁ ነው ሁለተኛ ኢየሱስ ክርስቶስ የትህትና መምህር ነው ትህትናን ሊያሳየን ከገሊላ ወደ ዮርዲያኖስ ሄደ ዝቅታን ከሰማይ ፍቅር ስቦት ወደ ምር መጥቷል አሁን ደግሞ የትህትናችን መምህር ስለሆነ ይህንን ሊያሳየን መጽሐፍ ቅዱስ እንደነገረን በዮሐንስ ወንጌ ምራፍ 3 ቁጥር አምስት ላይ ለህግ መምህርና ለኒቆዲሞስ ለተባለው እንዳስተማረው ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር አይድንም ያለውን ሀሳብ ይገልጽ ዘንድ በትህት እናሳየን ሶስተኛ በትእዛዝ ነገረን ትእዛዙ ምንድን ነው የሆነው ጠንቅቀን እንድናውቅ መጽሐፍ ቅዱስ እንዲህ ይለናል በማቴዎስ ወንጌ ምራፍ 28 ቁጥር 19 ላይ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ስለዚህ ሰው በአብ በወልድ በመንፈስ ቅዱስ ስም ይጠመቃል ይህንም በማለት ጌታችን አምላካችን ኢየሱስ ክርስቶስ ስለተጠመቀ እኛም ክርስቲያኖች ደግሞ ይህንን ጥምቀት እናከብረዋለን ለምን እናከብረዋለን የሚለው መጽሐፍ ቅዱስ አብ ሀሳብ ስናይ የብሉ ታሪክ በጥቂቱ መመርመር ግድ ይላል ብሉኪዳን ትላልቅ በዓላት ይከበሩ ነበር መጽሐፍ ለልጅ ልጆቻችሁ ይህንን በዓል ለምሳሌ ከግብፅ የወጡበትን በዓል ያከብሩ ነበረ ጥምቀት ደግሞ ከዚህ ነው ነፍሳችን አርነትና ቤዛነትን የሚገኝበት ነው ነገረ ይባላል በእኛ ቤተ ክርስቲያን ኢየሱስ ክርስቶስ ሌም በከብቶች ግርግም ሲወለድ ነገረድህነት ነው በቤተ ክርስቲያናችን አስተምሮ ሁለተኛ ደግሞ እደ ዮሐንስ ወይም በዮርዲያኖስ ሲጠመቅ የእዳ ደብዳቤያችን የተቀደደበት ምንድን ነው የሚለው አዳም ግብሩ ለዲያብሎስ ህዋን አመቷ ለዲያብሎስ ነው የሚለው ይሄ ምን ማለት ነው በአጠቃላይ ሰይጣን አዳምና ህዋንን ያስፈረማቸው የእዳ ደብዳቤ ነበረ አንደኛው በዮርዲያኖስ ነው የተጣለው ሁለተኛው በሲኦል ነው ስለዚህ ኢየሱስ ክርስቶስ በእደ ዮሐንስ ሊጠመቅ በሄደ ሰዓት ወደ ባህሩ ገብቶ እንደ ሰውነት በሰውነቱ ረግጦ በአምላክነቱ አድቅቆ አጥፍቶ ያንን የእዳ ደብዳቤ ስለቀደደልን እኛም የደስታ በዓላችን ስለሆነ በዓሉን የምናከብረው ከዚህ የተነሳ የበዓሉ ጥቅም እንግዲህ ትልቅ ነገር ነው ክርስትና ተጀምሮ የሚጨረስ ነው ተጀምሮ የሚጨረስ ነው ምንድን ነው ሲባል ሲወለድ ኤልሄም አክብረናል ያገኘነ በረከት አለ በእያንዳንዱ ጉዞ ውስጥ የበረከት ጉዞ ነው በጥምቀቱ የምናገኘው እኛ እግዚአብሔርን ስናመሰግን እንቀደሳለን ስለዚህ በዓላት እግዚአብሔርን የማመስገኛ ናቸው በመጽሐፍ ቅዱስ ሰንበትን አክብሩ ይላል ስናከብር ምንድን ነው ክብሩ ለእኛ ነው በዛ ዕለት እናርፋለን ምክንያቱም ነፍስና ስጋ በዚህ ዓለም ጭንቀት ውስጥ ሲኖሩ ነፍስ የምታርፍበት ይሆናል ሰውነትም የምትቀደስበት ለት ስለሆነ ራስን የመቀደሻ ከአምላክ ጋር የመገናኛ ስጋውና ደሙን የመቀበያ ከዚያም በኋላ ደግሞ ንጹህ በሆነው ውሃ ረጫቸዋለሁ እንዳለው ሰውነታችን ከኃጢአት ከበደል የሚጸዳበት ነውራችን የሚንከባለልበት እለት ስለሆነ ለኛ ትልቅ ጥቅም አለው እንደ ቤተ ክርስቲያን ትልቅ ጥቅም አለው ምእመናን በአንድነት ሆኖ እግዚአብሔርን ያመሰግናሉ ምክንያቱም ክርስትና የአንድነት ይወስ ስለሆነ ማለት ነው ከሃይማኖት አንድምታው እጅግ ደስ የሚለው የሰው ልጆች አንድ የሆኑበት ነው በጌታ ልደት ሰባቱ መስተጻረር ተታርቋል ይባላል ሰውና እግዚአብሔር ታርቀዋል ሰውና መላእክት ታርቀዋል ህዝብና ሀይዛብ ታርቀዋል ነፍስና ስጋ ታርቀዋል ስለዚህ መጽሐፍ ቅዱስ ሁሉ በክርስቶስ አንድ ሆኗል ሁሉ በክርስቶስ አንድ ሆኗል ሲባል የአፖሎስ የኬፋ የሚል የለም በእግዚአብሔር መንግስት ውስጥ መከፋፈል የለም ስለዚህ ብሔርና ቋንቋ ይሄ ሰፈር በክርስትና ክብር ውስጥ ቦታ የለውም ምክንያቱም ክርስትና ይሄ ቦርደር ለስ ነው የሚባለው እና ኢየሱስ ክርስቶስ ከገሊላ ወደ ዮርዲያኖስ ሲሄድ ልናውቀው የሚገባው ትልቁ ሚስጥር ምንድን ነው ዮርዲያኖስ አንድ ወንዝ ነው እየተከፈለ ሲሄድ ሁለት ሀሳብ አለው አንደኛው ዮርድ ሁለተኛው ዳኖስ ይሆናል መጨረሻ ይሄ ወንዝ እንደገና ይገናኛል ትርጉሙ ምንድን ነው ህዝብና ህዛብ ነው ክርስቶስ ወደዚህ የመጣው ህዝቡን ለመከፋፈል አይደለም ስለዚህ በጥምቀቱ አንድነት ስለተገኘ ክርስቶስ የአንድ አንድነት የምናመልከው አምላክ ስለሆነ በአንድ ሀሳብ የምንገልጠው ስለሆነ የከሌ የከሌ ሳይሆን በአሉ ሲጀመር የትትና በአል ነው በትትና ባህል አብረን እንዘምራለን አብረን እናመሰግናለን ለምሳሌ እኛ ክርስቲያኖች በአሉን ስናከብር ሌሎቹ ደግሞ የሚገባውን ነገር ያቀርቡልናል ለምሳሌ ሌላ እምነት የሆነ ሰው ቀጤ ይችላል በመኪና ትራንስፖርት ሊወስደን ይችላል በዛ ውስጥ ሱታፊ ያለው ይሄ ሰው ይሄ ምንድን ነው መልካምን ነገር ስላየን ነው ስለዚህ ክርስቶስ በዮርዲያኖስ ሲጠመቅ አንደኛው ጉዳይ በዘርበ ቋንቋ የተለያዩትን አንድ አርጓቸዋል ስለዚህ ጥምቀት የአንድነት በዓል ነው ጥምቀት ፍቅር ነው ሴጣን ድል የተነሳበት ነው ክርስቲያኖች የክብራቸው በዓል ሱስ ጥምቀት እንግዲህ በቤተ ክርስቲያናችን ከጥቅም አስር ነው የሚጀምረው ከተራ ማለት የታጠረ ማለት ነው ምክንያቱም የቃል ኪዳንታ ቦት ከመንበረ ክብራቸው ተነስተው ወደ ከተራ ይሄዳሉ ለምን ሄዱ ቢባል ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ እንደሄደ ነው እና ከተራ አንድ ቦታ አድርገው ውሃውን አድርገው ጥምቀት የሚያከብሩበት ነው እለቱ ከጥቅም አስር ይጀመራል ምክንያቱም መጽሐፍ ቅዱስ በዚህ ሀሳብም ስለሚነግርም አለ ኢየሱስ ክርስቶስ የተጠመቀው ጥቅምታስር እንደሚታወቀው ለሊት ላይ ነው ለልም ሌሊት ተጠመቀ ቢባል እንግዲህ የጨለመው አበጋዝ በሰዎች ላይ ሰልጥ ነው የነበረው እውነተኛው ብርሃን ተገልጧል በሌሊት የሚስጥረ ስላሴ ታይቷል በዛ ለት አብ ከሰማይ ሆኖ የምወደው ልጅ የእሱን ስሙት እንዳለ መንፈስ ቅዱስ ደግሞ በርግብ አምሳል ተገልጧል ወልድ በአካል እንግዲህ እዛ ጋር ታይቷል ስለዚህ ከጥቅምት 10 ጀምሮ ጥቅምት 11 የምናስብበት ነው በዓላችን ነው ከዚያ በኋላ እስከ ጥቅምት 12 ይሄዳል ጥቅምት 12 ነው ቃና ዘገሊላ የምንለው ማለት ነው ጥቅምት 12 ላይ ዮሐንስ ወንጌል ላይ ተጻፈው ሀሳብ ይገለጣል ምክንያቱም የውሃን ባህል ከውሃ ጋር ለማድረግ አምጥተው አባቶቻችን ከዚህ ጋር አገናኝተውታል መቤታችን ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር በቃና ዘገሊላ ተጋብዛ ማለት ነው ስድስቱ ጋኖች ውሃ ተሞልቶባቸው ወደ ወይን ጠጅ እንደተለወጡ ልክ በዚሁ ሀሳብ ሐሳብ ቤተ ክርስቲያን ይህንን በማሰብ እስከ ቃና ዘገሊላ ድረስ የጥምቀትን በዓል በዚህ ሁኔታ ታከብራለች ማለት ነው ከተራ ማለት የታጠረ ማለት ነው ሃይማኖት እንግዲህ ማመን መታመን ነው በሚታየው የማይታየው ነገር አለ ከምናየው ተራራ የማይታየው የተራራው መሰረት አለ ስለዚህ ቅዱስ ጳውሎስ ሃይማኖትን ከእምነት ጋር በዚህ ይገልጽልናል ዕብራውያን 11 ቁጥር 1 ላይ እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጠን ነው ስለዚህ ሃይማኖት አንዱ እግዚአብሔርን የሚያሳየን ከእግዚአብሔር ጋር የሚያገናኘን መንገድ ነው ስለዚህ በዚህ በሃይማኖት ውስጥ ምንድን ነው ትልቁ አምልኮ ነው ጥምቀት አንዱ የአምልኮ በዓላችን ነው የአደባባይ በዓላችን ነው በአምልኮ ማለት በአንድ ላይ ሆነው ወጣቶች አብረው የሚዘምሩበት ነው አዛውንቶች እግዚአብሔር በዚህ ሰዓት ስላደረሳቸው በተሰጣቸው እንግዲህ ጸጋና በዚያ በክብር ዘውድ ለብሰው እግዚአብሔርን ያመሰግናሉ ሰንበት ተማሪዎች አካባቢ ወጣቶች አካባቢውን እየጠረጉ ሰንበት ተማሪዎች እንግዲህ በጣም ከባድ ቀን ነው ከይናቱ ለአገልግሎት አስር ጀምሮ እስከ አስራ ሁለት የሰንበት ተማሪ የሆነ ሰው አያርፍም ምክንያቱም እጅግ ደስ ይሏል ቀን ትናፈቃለች በዚሁ አኳያ እንግዲህ ትልቅ ነገር የሚታይበት ነው በዝማሬ በምስጋና እናቀርባለን ምክንያቱም ሃይማኖት መገለጫው ምስጋና ስለሆነ እግዚአብሔርም በምስጋና አቅርቡት ከዛ ደግሞ ባህላዊ ጉዳዮች እዜ ላይ ይነሳሉ ባህል አንድ የመገለጫ ምስጢር ነው ሃይማኖት ግን ከበዓል ጋር ልንቀላቀለው አንችልም ምክንያቱም ባህል የራሱ የሆነ ቱፊቶች እሴቶች አሏቸው ትልቁ ጉዳይ ይሄኛው በዓል ለሌሎቹ ምን አምጥቶላቸዋል ሀገራዊ እሴት አምጥቶላቸዋል ሀገራዊ አንድምታ አምጥቶላቸዋል ስለዚህ እምነታቸው እንኳን ያልሆኑ ሰዎች ተቀብለውት ነው ስራ ይዘጋል የዛን ቀን ይተባበራሉ ይሄ ምንድን ነው አንድነትን ፍቅርን የሚያሳየን ስለሆነ ሃይማኖቱ ለሌሎቹ ምን ይሆናል ቢቀበሉትም ባይቀበሉትም እንደ ባህል አድርገው ያደርጉታል ነጭ ልብስ አብረው ይለብሳሉ አብረው ይዘምራሉ አብረው ታቦት ይሸኛሉ አብረው ደግሞ እዛ አካባቢ ታቦትም የሚጠብቋሉ ስለዚህ ይሄ ትልቁ ሊቀጥል የሚገባው ሀሳብ ነው የኢትዮጵያ እንግዳ ተቀባይ ናት እንግዳ ተቀባይ ሲባል እንግዳ ሜዳ የምትጎበኝ ናት በመጽሐፍ ቅዱስ ሀሳብ ላይ ኢየሱስ ክርስቶስ ሲወለድ ከዚህ ተነሰው የጌታ ልደትን ድረስ ሊያከብሩ ሄዱ ናቸው ስለዚህ እንደሚታወቀው ደግሞ ከንግስቲቱ ከሳባ ጀምሮ እስከምናውቀው ታሪክ ብዙዎቹንም በእንግድነት ኢትዮጵያ ትቀበላለች በእንግድነት ኢትዮጵያ ትቀበላለች ምንድን ነው ኢትዮጵያ መልካሟ ሀገር ናት ተራሮቿ ሸንተሮሮቿ እነዚህን ሁሉ ይገልጣሉ በተለይ ኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቁን ቦታ ትይዛለች አብዛኞቹ ፈልገው የሚመጡት ክርስቲያንን ነው የጥምቀት በዓልን ፈልገው ይመጣሉ ምክንያቱም የአደባባይ በዓል ስለሆነ በሌላው ዓለም እንደኛ እንደዚህ አይከበርም የቃል ወጥቶ ህዝብ አንድ ላይ ዘምሮ ይሄ የለም ይሄ እኛ መጽሐፍ ቅዱሳዊ ነው የምናደረገው ለምንድነው የምናደርገው ቅድም ስናገር እንደነበረው ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሄደ ልክ ምመናን ይሄን አስበው ይመጣሉ የማያምኑ ሰዎች ከተለያዩ ሀገር ያሉ ደስ የሚለውን አለባበስ ለብሰው እንደ ምድራዊ መልአክ የሚዘምሩት ከሀይናትን በሌላው አለም ይሄ የለም ወረቡን ምስጋናውን ለማየት ይመጣሉ ስለዚህ ይሄ ሰዎችን ልብ እጅግ ደስ የሚያሰኝ ሀሴት የሚያሰኝ ስለሆነ ወደዚህ ይመጣሉ ስለዚህ አንደኛው ጉዳይ የሚዜሙ ዜማዎች የሚመታው የከበረው ምት የሚለበሰው አልባሳት በሌላው ዓለም የለም በነገራችን ላይ እኛ ልዩዎች ነን አሁን ይህንን ታላቁ ፈላስፋ ሆሜር አንድ ነገር ተናግሯል ኢትዮጵያውያን ኩሩ ህዝቦች ናቸው ይላል የራሳችን ባህል የራሳችን ቋንቋ የራሳችን ንግግር ያለን እንደገና በሃይማኖት ስሴት በደንብ አርገን የተሰራን ህዝቦች ነን ሌላው ዓለም ላይ ቢቢ የላቸውም ጠቅልለው ባህሎቻቸውን ሁሉ ላይብራሪ ውስጥ ከተዋል። የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን ግን ላይብራሪ ውስጥ አይደለም ያለው ባህሏ እየገለጠች እያሳየች ነው መጽሐፍ ቅዱስን በእይታ በእውነት ይገለጣል ክርስቶስ ከገሊላ ወደ ዮርዳኖስ ሄደ ስንል መጽሐፍ ቅዱስ ላይ ያለውን አባቶቻችን ይህን አድርገዋል በብሉ ኪዳንም የቃል ኪዳኑ ታቦት በሰፈራቸው ሲያልፍ እልል እያሉ እያመሰገኑ ሄዱ ነበረ ይህንም በማሰብ ብዙዎች ይመጣሉ ለሀገርም መልካም ነው ለወገንም መልካም ነው እንግዲህ ለቱሪስት የሚጠቀሙበት ሰዎች ትልቅም በረከት የሚያገኙ ነው ስለዚህ የኢትዮጵያ ኦርቶዶክስ ተዋሂዶ ቤተክርስቲያን አንቲኩቲ ይባላል በስነ መለኮት ቋንቋና ታንጀብል ና ኢንታንጀብል የሆነ ከሚዳሰስና ከማይዳሰስ መካከልና በእርግጥ ኔ ቅርስ ነው ብሎ መናገር በጣም ቢከብደኝም ግን ሰዎችን የሚማርክ ነው እች ትናፈቃለች ና ብዙዎች ቀጠሮ ይዘው ቡክ ዳርገው ወደ ኢትዮጵያም ይመጣሉ ኢትዮጵያን ሳይዋት ወቅቷ በጣም ይለመልማል ወንዞቿ ክፍት የሆኑበት ነው ና እግዚአብሔርን የምናመሰግንበት ጊዜ ነው ጥምቀት የአደባባይ በዓል የሆነበት የቃል ኪዳንታ ቦት ከመንበረ ክብራቸው ይወጣሉ ስለዚህ ሰፈሩና አካባቢውን እየባረኩት ይሄዳሉ በዚያ ሰዓት የተዘሩት እንዲያድጉ የታመሙት እንዲፈወሱ ሀገር ሰላም እንዲሆን በማይ በማይጥንት ካህናት እያደረጉ ስለዚህ ሰው ቤቱ አይቀመጥ ምክንያቱም የቃል ኪዳን ታቦት ወጥቷል ታቦት ደጅ አድሮ ሰው ቤቱ አያድርም ለመባረክ ለመቀደስ ህዝቡ በአንድነት ሆኖ ይሄንን ያደርጋል ከዚህ የተነሳ ምንድን ነው የዛን ዕለት ብዙዎች ቤታቸው አያድሩም ሰው ቤቱን ዘግቶ የሚመጣው ምክንያቱም በረከት ስለሆነ እግዚአብሔር እየመጣ ነው እየባረከን ነው እና ቤታችን የምናከብረው ሳይሆን አደባባይ የምናከብረው ደግሞም ምስክር ሆነን የምንመሰክርበትም ባህላችን ነው መጽሐፍ ቅዱስ ብዙ ነገር ይነግረናል በጥምቀት በተለይ ምን ጸጋዎች ተገኝቷል ቢባል አንደኛ በዮሐንስ ወንጌል ምራፍ 3 ቁጥር 5 ላይ ተስፋ ነው ጥምቀት ማይተብ ናት ብሎ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ለዛ ለሕግ መምህሩ ነገረ ቅዱስ ጳውሎስ ደግሞ በኤፌሶን መልእክት ምዕራፍ 1 ቁጥር 13 ላይ የድህነት መግቢያ ናት ይላል ቀደም ስናገር ከሰማሽኝ ክርስቶስ ሲወለድ በቤተልሔም ድህነቱን የተጀመረበት ክርስቶስ ሲጠመቅ የእዳ ደብዳቤ የተቀደደበት ስለዚህ ምንድነው ወደ ቤተ ክርስቲያን የመግቢያው በር ነው የመግቢያ በሩ ጥምቀት ስለሆነ ማለት ነው ሌላው ጥምቀት በመጽሐፍ ቅዱስ ሲታሰብ አዲስ ልደት ነው ልደት እንግዲህ ብዙ ትርጉሞች አሉት አንደኛው ግን አዲስ ህይወት የምናገኝበት ነው ቲቶ ምዕራፍ 3 ቁጥር 5 አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እነዚህን ምንድን ነው የሚያደርጋቸው አዲስ ልደት ይገኛል ሰው ከዋና ከመንፈስ ቅዱስ ካልተወለደ በቃር እንደማይድን ነው ሌላው በጥምቀቱ ድንናል ብለን ነው የምንናገረው የድህነታችን ምስጥር ነው ምክንያቱም ያመነ የተጠመቀ ይድናል ይላል መጽሐፍ ቅዱስና ጥምቀት የኃጢአት ስርትም ያገኘንበት ነው በደላችን የጠፋበት ነው ንስሐ ግቡ ተጠመቁ ይልናል በእርግጥ ጥምቀት ከማይደገሙ ስርዓት ነው ቅድም አሁን የብሉ ኪዳን ጥምቀት አለ በአዲስ ኪዳን ሰው የንስሐ ጥምቀት አለ ይሄኛው ጥምቀት ግን አንድ ጊዜ ነው የሚደረገው ስለዚህ ይሄን ሌላው ጥምቀት ከክርስቶስ ወገን የምንሆንበት ነው ቅዱስ ጳውሎስ ሞትህን በሚመስል ሞት ካንተ ጋር ከተባበር ትንሣኤን በሚመስል ትንሣኤ እንተባበራለን ይላል ስለዚህ ሰው ሞቶ ነው ክርስትናን የሚጀምረው የሚለየው ማለት ነው ከሞት ወደ ህይወት የምንሄድበት ነውና የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል የተጠመቁ ሁሉ አዲሱን ልብስ ለብሶታል እና ሌላው ጥምቀት የክርስቶስ ሞትንና ትንሣኤውን ተሳታፊ ያደርገናል ጥምቀት ሚስጥሩ ምንድን ነው ቢባል አሁን ለምሳሌ ህፃናት ሲጠመቁ አይታችሁ ከሆነ ብቅ ጥልቅ ሶስት ጊዜ ይደረጋሉ ምንድነው ወደ ባህር ውስጥ ስንገባ ምንድነ የሚያሳየን ሞቱን እናስባለን ከባህር ስንወጣ ደግሞ ትንሳ ያለን ሞተን እንደማንቀርንን ስለዚህ ሦስት ጊዜ ብቅጥን ልቅ በደረጉ በአወልበመንፈስ ቅዱስ እንጠመቃለን ይሄ በተለይ እንደሚነገረው እንነሳለንም ብሎ መጽሐፍ ይነግረናል እና በጥምቀቱ ያመነ ሁሉ አንድ አካል ሆኗል አንድ አካል ነን ብዙ አካሎች ቢኖሩ በክርስቶስ አንድ ስለሆኑ ማለ ሁላችን በአንዱ መንፈስ አንድ አካል አለን ብሎ መጽሐፍ ቅዱስ ይነግረናል እና የተወደደ የተከበረ ህይወት የሚገኝበትነው ጥምቀት ኢየሱስ ክርስቶስ ሆረ ኢየሱስ ገሊላ ኢየሱስ ወደ ገሊላ ሄደ ሀበ ዮሐንስ ወደ ዮሐንስ ከገሊላ ወደ ዮርዳኖስ ሄደ ይላል አምላክ ነኝና አምጡልኝ ውሃውን ብሎ አላለም ዝቅ ብሎ ይላል ሲወለድ ቤተልሔም የሚገርማችሁ ግርግም ናት ቤተልሔም እና ዝቅ ተብሎ የሚገባባት ናት አባቶቻችን ቁመት ቤት ካንተ ቁመት ሰባት ሜትር ከፍ ያለ ቢሆን አንተ ስለ ትትና ዝቅ በል ይላል እና ጥምቀት ትትና ስለሆነ ዝቅ ብሎ ትትና ናሳየን ጥምቀት የተጣሉ የሚታረቁበት ነው ቅድም እንደተናገርኩት ስጋና ነፍስ ሰውና መላይክት እና የተጣላንበት ነው እና አሁን እኛ በጥምቀት ጊዜ ዱላይ ዘን የምንደባደብበት አለም በጥምቀት ጊዜ ጎራ ለይትን የጸባአል አደለም በጥምቀት የሚናደደው ሰይጣን ብቻ ነው ለሰይጣን የማይመች ቀንነው ያቀን የኤዳ ደብዳቤ ተቀዷል ከዚህ የተነሳ ሰዎች በፍቅር ነው ሀሴት የሚደረግበት ነው ያቺ ዕለት ድንቅ ናት ይላል መጽሐፍ ቅዱስ እግዚአብሔር የሰራት ስለሆነ በአንድነትና በአንድ መንፈስ ሆነን እግዚአብሔር የምናመሰግንበት ቀን ነው ሆነ ይበል ይቀጥል የምንለው ይሄ እንግዲህ የሚቆም አይደለም እስከ ክርስቶስ መምጫ ድረስ የሚቀጥል በዓላችን ነው ይቀጥላል የአከባበር ስርዓቱ ኢትዮጵያዊነትን የጠበቀ ካለባበስ ከስነ ምግባር ራሱ መንፈሳዊነት ስጋንም መንፈስንም ለእግዚአብሔር አስገዝቶ በነገሮች ሁሉ ከእግዚአብሔር ጋር በመሆን በንስሐ ህይወት በመመላለስ ከዚያም በኋላ ደግሞ ሁሉ በባህሉ ሁሉ በቋንቋው ሁሉ በብሔሩ ተከባብረው ስለዚህ የምንጣላበት ሳይሆን ይሄኛው ይቀጥል አንድ ላይ ሆነው አሁን በሰፈር በቋንቋ ሳንለያይ አንድ ላይ ሆነን አንድ ያደረገንን እግዚአብሔር በአንድ መንፈስ በአንድ ሀሳብ ቤተክርስቲያን ልዩነት የላትም ሁሉም አንድ ነው አሁን ሰዎች ሊለዩ ይችላሉ እንጂ የተሰቀለው ክርስቶስ የተጠመቀው ክርስቶስ የተወለደው ክርስቶስ ለዓለም አንድነት ነው እኛንን መከፋፈልን ያመጣኑ እንጂ ክርስቶስ አንድ ነው ስለዚህ በዚህ ሀሳብ ውስጥ ነው በባህላችን በቋንቋችን ሳንጣላ ሀገራችን ሰማይ ቋንቋችን ክርስቶስ ስለሆነ በሱ ቋንቋና ደግሞ ጸብ የለም ፍቅርን በዚህ መጠን መስመክ ነው በዚህ ወቅት ላይ የኢትዮጵያ ኦርቶዶክስ ተዋሂዶ ቤተክርስቲያን አማኞች እንኳን አደረሳችሁ ላለው ሚዲያዎች ደግሞ እንዲህ ያለውን ጊዜያት በመጠቀም ትውልድን ማዳን ያስፈልጋል የሚነዛውን ዘረኝነት የምንከፋፈለውን ሀሳብ ሀገርንም የማትረፍ እንድምታ ስላለው ማለት ነው የጥምቀት በዓል ተነግሮ ያልቅ አሁን ብንጀምረው ብንጀምረው ከኦሪዘ ፍጥረት ራሱ ይጀምራል መጽሐፍ ስከራ ዮሐንስ ስለ ክርስቶስ ጥምቀትና የእኛን ጥምቀት የሚናገር ነው ና ከጥቂቷ ነው ምንጭ ቀርተን የተናገር ነው ስለዚህ ትውልዱ በእግዚአብሔር ሀሳብና በእግዚአብሔር ቃል እንዲኖር ከእግዚአብሔር ጋር የበለጠ በስነ ምግባር በህይወት እንዲኖር ቤተክርስቲያን ሁሉ ጊዜ ትጠራለች ና ከእግዚአብሔር ጋር መኖር ትልቅ በረከት ስላለው እጅግ አመሰግናለሁ